ይሄ ትልቁ የህይወትህ ምዕራፍ ነው። አዲስ አበባ ወስዳለሁ። ኮንተ አዲስ አበባ ደል ህጓት ያደማተን ፎቶ ሲጋሰ በዚህ 6 ወር ውስጥ ማን የኢትዮጵያን ሰንደቅ ዓላማ ለመያዝ እንደሚበቃ እናውቃለን። ገራሚ ልጅ 5 ሚሊዮን ህዝብ ያለበት ከተማ ውስጥ ነው ያለን። ለማንኛውም ጓደኛን ፈልገው። ከዚህ በኋላ መለመንም ሆነ መስረቅ አልፈልግም። ስማ አንተ ፎቶግራፈር ነኝ ትላለህ አይደለ? ቆሻሻ ገፊ ነህ ግን እኔ ከዚህ በኋላ የክፍሉም ቆሻሻ ስራ በክቶኛል። ግን እኮ ገንዘብ ያስፈልገናል። ሰለሞን ሰለሞን አብዲ አግኝቻለሁ። አሁን ጥሩ ሁኔታ ላይ አይደለም ያለው። አብዛኛው የኛ ሀገር ህዝብ እኮ ጥሩ ሁኔታ ላይ አይደለም ያለው። አብዛኛዎቹ ምንም የላቸውም። ሯጭ መሆን ነው አላማዬ። ግን ታዲያ ለዚህ ህልም የስል ጓደኛዬ ሲቸገር ዝም ማለት አለብኝ? እመለሳለሁ እኮ። ለመታገር ዝግጁ ናችሁ? እመኔ